የእንግሊዝ ፕሪሚየር ሊግ ተስተካካይ ጨዋታዎች ተከናውኖ ነበር። 17ኛ ሳምንት ላይ መከናውን የነበረባቸው ሁለት ጨዋታዎች ናቸው። በኮቪድ-19 ምክንያት ነበር እነዚህ ጨዋታዎች ሳይደረጉ እስከ ትናንት ምሽት ድረስ የቆዩት። ብሬንትፎርድ ኮሚኒቲ ስቴዲየም ላይ ብሬንትፎርድ ማንቸስተር ዩናይትድን ገጥሞ ማንቸስተር ዩናይትድ 3-1 በሆነ ውጤት አሸንፈዋል። አራቱም ግቦች የተቆጠሩት በሁለተኛው አጋማሽ ነው። ለማንቸስተር ዩናይትድ 3ቱን ግቦች ያስቆጠሩት ደግሞ የካሪንግተን ምሩቆች ናቸው። አንቶኒ ኤላንጋ ከፍሬድ የተሻገረለትን ኳስ ከተከላካይ ጀርባ የተጣለውን ኳስ ወደ ግብነት በግንባሩ በመቀየር ቡድኑን መሪ አድርጓል። ከዛ በኋላ ሜሰን ግሪንውድ እና ማርከስ ራሽፎርድ ናቸው ግቦቹን ያስቆጠሩት። እነዚህ ሁለት ግቦች እንዲቆጠሩ አመቻችቶ በማቀበል ትናንትም ጥሩ ብቃት ያሳየው ብሩኖ ፈርናንዴሽ ነው። ብሩኖ ፈርናንዴሽ ክርስቲያኖ ሮናልዶ ከመጣ በኋላ በማንቸስተር ዩናይትድ ብዙ ያንጸባረቀ አይደለም የሚሉ ሀሳቦች ይነሳሉ። ነገር ግን ቁጥሮች ይህንን አይደለም የሚያሳዩት። ብሩኖ ፈርናንዴሽ አሁንም ጥሩ ብቃት ላይ እንዳለ ተመልክተናል። ኢቫን ቶኒ 85ኛው ደቂቃ ላይ ነው ትናንት ግቦችን ያስቆጠረው። በትናንትናው ጨዋታ ማንቸስተር ዩናይትድ 3 ነጥብ ይዞ እንዲወጣ ምክንያት ከሆኑ ተጫዋቾች መካከል አሁንም ግብ ጠባቂው ዳቪድ ደሄያ ይጠቀሳል። ዳቪድ ደሄያ በመጀመሪያው አጋማሽ ብዙ ግብ ሊሆኑ የሚችሉ ድሎችን ማምከን ችሏል እና ይህን ሰን ያደረጋቸውን ሙከራ በማዳን አሁንም በማንቸስተር ዩናይትድ አይነኬ ተጫዋች መሆኑን ዳቪድ ደሄያ ማሳየት ችሏል። በመጀመሪያው አጋማሽ በማንቸስተር ዩናይትድ በኩል ያን ያክል አርጀንሲ ወይንም ግቦችን ለማስቆጠር የነበረ ፍላጎት የነበረ ፍጥነት እጅግ ደካማ የሚባል ነው። ከዚህም ውጪ ጨዋታው ላይ ያን ያክል አልነበረበትም ማለት ይቻላል። በብሬንትፎርድ ብልጫ ተወስዶበት ነበረ። በሁለተኛው አጋማሽ የተሻሻለውን ማንቸስተር ዩናይትድን ተመልክተናል። ያ መሻሻላቸው ጠቅሟቸው 3 ግቦችን አስቆጥሮ ማሸነፍ ችሏል። ትናንት ከጨዋታው ወይም ከውጤቱ ባለፈ ሌላ አነጋጋሪ ጉዳይ ነበረ። ይሄ ጉዳይ የክርስቲያኖ ሮናልዶ ነው። ክርስቲያኖ ሮናልዶ 71ኛው ደቂቃ ላይ በሃሪ ማጓየር ተቀይሮ ከወጣ በኋላ ደስተኛ አልነበረም። ብዙ ሲበሳጭ ነበረ እዛ ተጠባባቂ ወንበር ላይ ተቀምጦ። ከጨዋታው በኋላ የቡድኑ አሰልጣኝ ራልፍ ራኒክ የሮናልዶ ይሄ አይነት ሁኔታዎችን ማሳየቱ ብዙ የተለየ አይደለም ወይም ኖርማል ነው የሚል አስተያየታቸውን ሰጥቷል። ክርስቲያኖ ሮናልዶን አናግሬው ነበረ። በቅርብ ነው ከጉዳት የተመለሰው። ከዛም ውጪ ጨዋታው ላይ በነበረ ሁኔታ ደስተኛ አልነበረም ሲቀየር ያነክል ስሜቱን የገለጸው የሚል አስተያየታቸውን ሰጥቷል። 36 ዓመቱ ላይ እንደሆነ ነግሬዋለሁ። ጥሩ አቋም ላይ ይገኛል። ነገር ግን እነዚህ አይነት ችግሮችን ማወቅ የምትችለው አሰልጣኝ ስትሆን ብቻ ነው ብዬ ነግሬዋለሁ ብሏል። ምናልባት ክርስቲያኖ ሮናልዶ አሰልጣኝ ሲሆን እንደዚህ አይነት ውሳኔዎችን ለማሳለፍ እንደሚቸገር ተናግሯል። ለቡድን ውጤታማነት የሚሆኑ ወይም ለቡድኑን ውጤታማ የሚያደርጉ ውሳኔዎችን ለማሳለፍ ነው የተቀጠርኩት የሚልም አስተያየታቸውን ሰጥተዋል። ማንቸስተር ዩናይትድ ትናንት 3-1 በሆነው ውጤት ማሸነፍ ችሏል። ትናንት የነበረውን መርሃ ግብር የደረጃ ሰንጠረዡን በኋላ ላይ የምንመለከተው ይሆናል። ሁለተኛው ጨዋታ ሌስተር ሲቲን ከቶተናም ያገናኘው በኪንግ ፓወር የተከናወነው ጨዋታ ነበረ። ይህ ጨዋታ ድራማዊ ክስተት ነበረ። ዋዳነ 2-1 በሆነው ውጤት እስከ 95ኛው ደቂቃ ድረስ የኪንግ ፓወሩ ቡድን ሌስተር ሲቲ ይመራ ነበረ። ነገር ግን ተቀይሮ ወደ ሜዳ የገባው ስቴፈን ቤርሁዊን 2 ግቦችን 95 እና 97ኛው ደቂቃ ላይ ኳስና መረብን አገናኝቶ ቡድኑን አሸናፊ ማድረግ ችሏል። ትናንት ለቶተናሞች ጣፋጭ ድል ነበረ። ፓትሰን ዳካ 24ኛው ደቂቃ እንደዚሁም ጀምስ ማዲሰን 76ኛው ደቂቃ ላይ ሁለቱም የሌስተር ሲቲ ግቦች አስቆጥሮ ነበረ። በመሃል ግን ሃሪኬን ቻግላር ሶዮንቹን እንዴት አድርጎ አታሎ ግቡ እንዳስቆጠረው አድማጮቻችን ቢመለከቱት ሃሪኬን ጥሩ ግብ ነው በትናንትናው ጨዋታ ያስቆጠረው። ከዛ ውጪ ስቴፈን ቤርሁዊን 95 እና 97ኛው ደቂቃ ላይ ኳስና መረብን ማገናኘት ችሏል። በትናንትናው ጨዋታ የቶተናም ግብ ጠባቂ ሁጎ ዮሪስ ጥሩ የግብ ሊሆኑ የሚችሉ ድሎችን ማክሸፍ ችሏል። በትናንትናው ጨዋታ እንደዚሁ ሃሪኬንም ሌሎች ድሎችን አግኝቶ ነበረ። ስፐርስ በመጀመሪያው አጋማሽ የተሻሉ የግብ ድሎችን ፈጥሮ ነበረ። እነዛን የግብ ድሎች ወደ ግብነት መቀየር አልቻለም። ሃሪኬን ካስቆጠራት የ38ኛ ደቂቃ ኳስ ውጪ ቶተናም ውጤቱን ተከትሎ ወደ 5ኛ ደረጃ ከፍ ብሏል። 2 ቀሪ ጨዋታዎች ይኖሩታል። ከሊቨርፑል አንጻር ወይም 2ኛ ደረጃ ላይ ከሚገኘው ቡድን 3ኛ ደረጃ ላይ ካለው ቼልሲ ደግሞ በአራት ያነሱ ጨዋታዎችን ነው ያከናወነው። በቀጣይ እነዚህን አራት ጨዋታዎች የሚያሸንፍ ከሆነ ከሊቨርፑል ከቼልሲ
በአራት ነጥቦች መብለጥ ይችላል። ሶስተኛ ደረጃን መቆጣጠር ይችላል። ከዚህም በተጨማሪ ሁለት ቀሪ ጨዋታዎች ወይም በሁለት ቀሪ ጨዋታዎች ብቻ ከቶተናም የሚበልጠው ሊቨርፑልን ሲገጥም ደግሞ የነጥብ ልዩነታቸው 3 ብቻ ነው የሚሆነው። ስለዚህ ቶተናም አሁንም የቻምፒየንስ ሊግ ቦታን ይዞ ለማጠናቀቅ ጥሩ ድል እንዳለው ተመልክተናል። ለማንቸስተር ሲቲ 56 ነጥቦችን ይዞ ሊጉን እየመራ ይገኛል። 22 ጨዋታዎችን ያደረገው ሊቨርፑል 21 ጨዋታዎችን አድርጎ በ11 ነጥቦች አንሶ 45 ላይ ተቀምጧል። ቼልሲ 23 ጨዋታዎችን አከናውኗል። ከመሪዎቹ ሁሉንም ጨዋታዎች ያከናወነው ቡድን የቶማስ ቱኸል ቼልሲ ነው። 44 ነጥቦች አሏቸው። ከትናንት በስቲያ በተደረገ ጨዋታ ከብራይተን ጋር 1-1 በሆነ ውጤት መራገብራቸውን አጠናቀዋል። አሰልጣኝ ቶማስ ቱኸል ቡድኑ ያን ያክል አሳማኝ ብቃት እያሳየ አይገኝም። ከአሰልጣኝ ከፊት መስመር ተጫዋቹ ሮሜሎ ሉካኩም ጋር ግልጽ ልዩነት እንዳላቸው እየተመለከትን እንገኛለን። ዌስትሃም 22 ጨዋታዎችን አድርጎ 37 ነጥቦችን ይዞ አራተኛ ደረጃ ላይ ይገኛል። ቶተናም አርሰናልን በአንድ ነጥብ በመብለጥ ወደ አምስተኛ ደረጃ ከፍ ብሏል። ያደረጋቸው ጨዋታዎች ብዛት 19 ነው። 36 ነጥቦችን ይዟል። አርሰናል 20 መርሃ ግብሮችን ከውኖ 35 ነጥቦችን ይዞ 6ኛ ነው። ማንቸስተር ዩናይትድ ትናንት ማሸነፉን ተከትሎ ነጥቡን 35 አድርሷል። ከማንቸስተር ዩናይትድ በታች ያለው ወልቭስ 8ኛ ደረጃ ላይ ይገኛል። በአራት ነጥቦች በማንቸስተር ዩናይትድ ይበለጣል። ስለዚህ ማንቸስተር ዩናይትድ የቻምፒየንስ ሊግ ቦታ ለማግኘት ለሚያደርገው ጥረት ከዚህ በኋላ ለሚኖሩ መርሃ ግብሮች ጥሩ ውጤት ነው ትናንት ወደ ብሬንትፎርድ ኮሚኒቲ ስቴዲየም አምርቶ ያስመለከተን። ዛሬ በእንግሊዝ ኤፍኤ ሊግ ግማሽ ፍጻሜ የመልስ ጨዋታ ኤምሬትስ ላይ ከናወናል። አርሰናል ከሊቨርፑል ደግሞ ተጋጣሚዎች ናቸው። ምሽት 4 ሰዓት ከ45 ጨዋታው ይከናወናል። ከአንድ ሳምንት በፊት በአንፊልድ በተደረገው ጨዋታ 0-0 በሆነ ውጤት መጠናቀቁ ይታወሳል። ብዙ ርዕሰ ዜና የነበረው የግራኒት ሻካ በዛ ጨዋታ በቀይ ካርድ ከሜዳ ተሰናብቶ ከአንድ ሰዓት በላይ አርሰናሎች በ10 ተጫዋች እንዲጫወቱ የተገደዱበት ከዚህም ውጪ ታኩሚ ሚናሚኖ ከግብ ጠባቂው ፊት ለፊት ተገናኝቶ ያመከነው ኳስ በዛ ጨዋታ ይታወሳልና ሊቨርፑል ማሸነፍ ነበረበት ያንን ጨዋታ። ነገር ግን የአርሰናል ተጫዋቾች የነበራቸው ተጋድሎን ሊቨርፑል ለግቦችን እንዳያስቆጥር ማድረግ ችሏል። በዛሬው ጨዋታ ከቡድን ዜናዎች ጋር በተያዘ ቶማስ ፓርቴ የጋና ብሔራዊ ቡድን ከአፍሪካ ዋንጫ ውጪ መሆኑን ተከትሎ ወደ ለንደን ተመልሷል። ቶማስ ፓርቴ ቡድኑን በጥሩ ሁኔታ ለማገልገል ነበረ የሄደው፣ ነገር ግን ደስ የማያሰኘውን ውጤት ይዞ ነው ወደኛ የተመለሰው የሚል አስተያየቱን አሰልጣኝ ሚኬል አርቴታ ከጨዋታው አስቀድሞ በነበረ ጋዜጣዊ መግለጫ ላይ ተናግሯል። ግራኒት ዣካ በጉዳት ምክንያት ዛሬ የለም። ኤሚል ስሚዝሮ፣ ታኬሂሮ ቶሚያሱ እንደዚሁ ማርቲን ኦደጋር በጨዋታው የመሰለፋቸው ሁኔታ በአጠራጣሪ ዝርዝር ውስጥ ነው የተካተቱት። በሊቨርፑል በኩል አሌክስ ኦክስሌድ ቻምበርሊን ከጨዋታው ውጪ እንደሆነ ተገልጿል። ዲቮክ ኦሪጊ እንደዚሁም ቲያጎ አልካንታራ እስከ የካቲት ወር ድረስ ወደ ሜዳ እንደማይመለሱ ተገልጿል። ዛሬ የትኛው ቡድን አሸንፎ ወደ ፍጻሜው ያልፋል የሚለው ጉዳይ ምሽት 4 ሰዓት ሲል ምላሽ መሰጠት ይጀምራል። ከዚህ ከሁለቱ ቡድኖች ጋር በተያዘ ብዙ ግቦች እንደሚቆጠሩበት ይታወቃል። የመጀመሪያው ጨዋታ እርግጥ 0-0 በሆነ ውጤት የተጠናቀቀ ነው። ሊቨርፑልና አርሰናል ሲገናኙ ብዙ የግብ ፌሽታ የምንመለከትበት ጨዋታ ነው። ከዚህም ውጪ ሮበርቶ ፈርሚኖ ደግሞ አርሰናል ላይ ግቦችን ማስቆጠር እንደሚቀናው ተመልክተናል። አሰልጣኝ የርገን ክሎፕ በጥር 2016 ላይ ወደ ሊቨርፑል ከመጡ በኋላ የእንግሊዝ ፕሪሚየር ሊግ፣ የአውሮፓ ቻምፒየንስ ሊግ እንደዚሁም የሱፐር ካፕ ዋንጫን ማሳካት ችለው ነበረ የሊቨርፑል ቡድን። ከዚህም በተጨማሪ ደግሞ እንደዚሁ በፊፋ የክለቦች ዓለም ዋንጫም ላይ ተሳትፎ የዋንጫው ባለ ክብር እንደሆነ ይታወቃል። በእንግሊዝ ከፕሪሚየር ሊግ ውጪ ሌሎች ዋንጫዎች ግን አሳክተው አያውቁም። የኤፍኤ ካፕ እንደዚሁም የካራባ ወይም የኤፍኤል ዋንጫን አሳክተው አያውቁም እና ይሄ እድል ዘንድሮ እጃቸው ላይ ያለ ይመስላል። አሰልጣኝ የርገን ክሎፕ ይህንን እድል ይጠቀሙበታል ወይ የሚለውን ጉዳይ ምሽት ምላሽ የሚሰጡ ይሆናል። ዛሬ ማሸነፍ ይኖርባቸዋል። ያው በጨዋታው የሚያሸንፍ ቡድን ከቼልሲ ጋር በዌምብሌ ለሚደረገው የፍጻሜ ጨዋታ ማለፉን ያረጋግጣል። ምሽት 4:45 ጨዋታው ይከናወናል። ሌሎች አጫጭር መረጃዎችን ስናነሳ የሳውዲ አረቢያው ክለብ አልናስር ለፕሪሚየር ሊግ ኦባሚያንግ እስከ ውድድር አመቱ የሚቆይ የውሰት ጥያቄ ለአርሰናል አቅርቧል ተብሏል። መድፈኞቹ እስካሁን ምላሽ እንዳልሰጡ ነው የተነገረው። ተጫዋቹ ከጋቦን ብሔራዊ ቡድን ጋር
እስከ ጨዋታን አላደረገም። በአፍሪካ ዋንጫ ከኮቪድ-19 ጋር በተያዘ የጋቦን እግር ኳስ ፌዴሬሽን ተጫዋቹ ወደ ለንደን እንዲመለስ ፍቃድ ሰጥቶት ወደ ለንደን ተመልሷል። ከጋቦን እግር ኳስ ፌዴሬሽን ጋር እየተነጋገርን ወይም የነሱን ምላሽ እየጠበቅን ነው ሚል አስተያየትን አሰልጣኝ ሚካኤል አርቴታ ከጨዋታው አስቀድሞ ተናግሯል። አርሰናል ይህንን ተጫዋች ከክለቡ እንዲወጣ ይፈልጋል ተብሏል። 32 ዓመቱ ላይ ይገኛል። 18 ወራት ኮንትራክት ነው የሚቀረው በአርሰናል። ይህ ማለት ደግሞ 25 ሚሊዮን ፓውንድ በደሞዝ መልክ ያገኛል። ይህን ገንዘብ መድፈኞቹ ማትረፍ ይፈልጋሉ። ተጫዋቹ ከክለቡ እንዲወጣም ከፍተኛ ፍላጎት አላቸው ተብሏል። አርሰናል አርቱር ሜሎን ከባርሰሎና የቀድሞ ባርሰሎናን ተጫዋች ከዩቬንቱስ ለማምጣት ወኪሉ ጋር ንግግር ላይ እንዳሉ ታውቋል። ወኪሉ ለንደን ነው የሚገኘው። በቀጣይ ቀናት ምናልባት ሚስማሙ ከሆነ አርቱር ሜሎን ወደ አርሰናል መጥቶ ልንመለከተው እንደምንችል መረጃዎቹ ወጥቷል። ከኡስማን ዴምቤሌ ጋር በተያዘ ኡስማን ዴምቤሌና ባርሰሎና በውል ማራዘም ውዝግብ ውስጥ ይገኛሉ። እስካሁን የውል ስምምነቱ ሊፈረም አልቻለም። አሰልጣኝ ቻቪ ሄርናንዴዝ ከዚህ ጉዳይ ጋር ጥያቄ ቀርቦለት ነበረ። ውሉ ቀርቦለታል። ድርድሩም ላለፉት 5 ወራት እየተደረገ ይገኛል። ነገር ግን ተጫዋቹ በባርሰሎና መቆየት ቢፈልግም ውሉን እስካሁን አልፈረመም። ውሉን የማይፈርም ከሆነ ደግሞ በዚህ በጥር የዝውውር መስኮት ከክለቡ ሊወጣ እንደሚችል አሰልጣኙ ፍንጭ ሰጥቷል። ውሉ ከሚጠናቀቀው በመጪው ሰኔ ወር ላይ ነው። ባርሰሎና በነፃ ተጫዋቹን ማጣት አይፈልግም። የተወሰነ ገንዘብም አግኝቶ በዚህ በጥር የዝውውር መስኮት ተጫዋቹን መልቀቅ ይፈልጋል ተብሏል። ውሉን ማራዘም ከሆነ 2017 ላይ ነበረ ከቦሩሲያ ዶርትሞንድ እስከ 135 ሚሊዮን ፓውንድ በሚደርስ ገንዘብ እርግጥ ወዲያውኑ ባርሰሎና 96.8 ሚሊዮን ፓውንድ ነው በተለያዩ ጊዜያት ለቦሩሲያ ዶርትሞንድ የሚከፍለው። ነገር ግን ተጫዋቹ እንደሚያስመዘግበው ስኬት የሚጨመር ገንዘብ ነበረ። ተጫዋቹ አሁን በኒውካስል፣ በማንቸስተር ዩናይትድ እንደዚሁም በሊቨርፑል እንደሚፈለግ እየተነገረ ይገኛል። መቆየት ይፈልጋል። ነገር ግን እስካሁን መስማማት አልቻለም። የመጨረሻ ውሳኔን ተጫዋቹ መወሰን አለበት ሲል የክለቡ አሰልጣኝ ቻቪ ሄርናንዴዝ ተናግሯል። በስፔን ላሊጋ 21ኛ ሳምንት ጨዋታዎች ተከናውነው ነበረ። ሴቪያ ከሪያል ማድሪድ ጋር ያለውን የነጥብ ልዩነት ወደ 2 ዝቅ የሚያደርግበትን እድል ሳይጠቀምበት ቀርቷል። ትናንት ወደ ሜስታ ያምርቶ ከቫሌንሲያ ጨዋታውን ከውኖ 1-1 በሆነ ውጤት መርሃ ግብሩን ፈጽሟል። ሞክታር ዲያካቢ በራሱ ላይ ግብ አስቆጥሮ ሴቪያ ይመራ ነበረ። ነገር ግን ጎንካሎ ጌዴሽ ፖርቱጋላዊ መስመር ተጫዋች ለቫሌንሲያ ኳስና መረብን አገናኝቶ ቡድኑ 1 ነጥብ ይዞ እንዲወጣ አስችሎታል። ሆሴ ሉዊስ ጋያ 89ኛው ደቂቃ ላይ ሁለተኛ ቢጫ ካርድ መመልከቱን ተከትሎ በጨዋታው ከሜዳ ተሰናብቷል። ሴቪያ 9 ሙከራዎችን አድርጓል። ቫሌንሲያ 4 ሙከራዎችን ነበር ያደርገው። በኳስ ቁጥጥርም የዩሌን ሎፕቴጌ ቡድን የተሻለ ብልጫ ነበረው። 68% የኳስ ቁጥጥሩ በእነሱ እጅ ላይ ነበረ። ነገር ግን ተጨማሪ ግቦችን ማስቆጠር አልቻለም። ሴልታ ቪጎን ከኦሳሱና ያገናኘው ጨዋታ ሴልታ ቪጎ 2-0 በሆነ ውጤት አሸንፏል። ሁጎ ማዮ 1 ግብ አስቆጥሯል። እንደዚሁም ሳንቲ ሚና ሌላኛውን ኳስ ያስቆጠረው ተጫዋች ነው። ውጤቱን ተከትሎ ሴልታ ቪጎ ወደ 12ኛ ደረጃ ከፍ ብሏል። በደረጃ በኦሳሱና ይበለጥ ነበር። ነገር ግን ሴልታ ማሸነፉን ተከትሎ ወደ 13ኛ ደረጃ ኦሳሱና ዝቅ እንዲል ተገዷል። ዛሬ ሄታፌ ከግራናዳ ጨዋታቸውን በስፔን ላሊጋ ያከናውናሉ። በስፔን ኮፓ ዴልሬ ጨዋታ ተከናውኖ ነበረ። በኢስታዲዮ አኞታ ሪያል ሶሴዳድ አትሌቲኮ ማድሪድን 2-0 በሆነ ውጤት አሸንፏል። አድናን ያኑዛይ ግብ አስቆጥሯል። በዚህ ጨዋታ 33ኛው ደቂቃ ላይ አሌክሳንደር ሶርሎት ሌላኛዋን ኳስ ከመረብ ያሳረፈው ተጫዋች ነው። 47ኛው ደቂቃ አሰልጣኝ ኢማኑኤል አልጓሲል ቡድን በትናንትናውም ጨዋታ አስደናቂ ነበረ። የዴጎ ሲሞኔ ቡድን ግን መዳከም ላይ እንዳለ ሌላ የሚያሳይ ውጤት ነው። በተከታታይ ጨዋታዎችን ነጥብ እየጣለ በላሊጋው ከሪያል ማድሪድ በ16 ነጥቦች አንሶ ነው የሚገኘው። ከፉክክሩ ርቋል። አሁን ያለው የዋንጫ ተስፋ የአውሮፓ ቻምፒየንስ ሊግ ነው። አሁን ባለ ብቃት አትሌቲኮ ማድሪድ ይህን የአውሮፓ ቻምፒየንስ ሊግ ዋንጫ ማሳካት ይችላሉ የሚለው ጉዳይ ትልቅ ጥያቄ ነው። ማንቸስተር ዩናይትድ ነው በጥሎ ማለፉ የሚገጥመው። ሌላ ትልቅ ፈተና እንዳለበት አሰልጣኝ ዲየጎ ሲሞኔ ያሳያል። ምናልባት የውድድር ዓመቱን ያለ ዋንጫ የሚቋጭበት እድል ሰፊ ይመስላል። የጥሎ ማለፉ ጨዋታ ዛሬም የሚቀጥል ይሆናል። ምሽት 3 ሰዓት
ኤልቼ ከሪያል ማድሪድ የሚያደርጉት ጨዋታ ይተበቃል። አትሌቲክ ቢልባኦ ከባርሴሎና ምሽት 5:30 ሲል ጨዋታቸውን ያደርጋሉ። በጣሊያን ኮፓ ኢታሊያ የጥሎ ማለፍ ጨዋታዎች ተከናውኖ ነበር። ሁለት መራ ግብሮች ናቸው አዳነ። ኢንተር ሚላን ከኢምፖሊ ያደረጉት ጨዋታ 120 ደቂቃ ኢንተር ሚላን መፋለም ነበረበት። ይህን ጨዋታ ለመርታት አሌክሲስ ሳንቼዝ 13ኛው ደቂቃ ላይ ግብ አስቆጥሮ ኢንተር ይመራ ነበር። ነገር ግን ኔዲየም ቤንራሚ እንደዚሁም ዮኖት ራዱ በራሱ ላይ ባስቆጥሯቸው ግቦች ኢምፖሊ ይመራ ነበር። 90ኛው ደቂቃ ላይ ግን አንድሬ ራኖቺያ ግብ አስቆጥሮ ኢንተር ወደ 2-2 መጣ። ከዛ በኋላ 30 ደቂቃዎች ተጨመሩ። 104ኛው ደቂቃ ላይ ስቴፋኖ ሴንሲ ግብ አስቆጥሮ ኢንተር ሚላን 3-2 በሆነ ውጤት ረቷል። ሳሶሎ ከካሊያሪ ያደረጉት ጨዋታ አብዱ ሃሩይ በ18ኛው ደቂቃ ያስቆጠራት ኳስ ሳሶሎን 1-0 በሆነ ውጤት እንዲያሸነፍ አግዘዋለች። ሮማ ከሌቼ ዛሬ ምሽት 5:00 ሲል ጨዋታቸውን ያደርጋሉ። በጀርመን ዋንጫ የጥሎ ማለፍ መርሃ ግብሮች ተከናውነው ነበረ። አርቤ ላይፕዚግ ከሃንዛ ሮስቶክ ያደረጉት ጨዋታ አርቤ ላይፕዚግ 2-0 በሆነ ውጤት አሸንፏል። ዴንማርካዊ ዩሱፍ ፖልሰን አንድ ግብ አስቆጥሯል። ሌላኛው ኳስ የተቆጠረችው በስፔናዊ ዳኒ ኦልሞ አማካኝነት ነው። ዩኒዮን በርሊን ከሄርታ በርሊን የበርሊን ደርቢ ጨዋታ ተከናውኖ ነበር። ዩኒዮን በርሊን የተሳካለት 3-2 በሆነ ውጤት ጨዋታውን አሸንፏል። ሃኖቨር 96 ከቦሩሲያ ሞንቼንግላድባ ጨዋታቸውን አድርገው ሃኖቨር 3-0 ረቷል። ሆፈንሃይም ከፍራይቡርግ ያደረጉት ጨዋታ የዘንድሮ አስደናቂ ቡድን እንደሆነ ፍራይቡርግ እየተመለከት እንገኛለን። በጀርመን ቡንደስሊጋ ብዙ ጨዋታዎችን እያሸነፈ ነው የሚገኘው። ትናንትም ድል ቀንቶት ወደ ቀጣዩ ዙር አልፏል። 4-1 በሆነ ውጤት ጨዋታውን ማሸነፍ ችሏል። እነዚህ ትናንት የተደረጉ በአውሮፓ የውስጥ ሊግ እንደዚሁም የጥሎ ማለፍ ጨዋታዎች እነዚህን ይመስላሉ። ወደ አፍሪካ ዋንጫ ጉዳይ ስናልፍ አዳነ 33ኛው የአፍሪካ ዋንጫ የምድብ የመጨረሻ መርሃ ግብሮች እየተደረጉ ይገኛሉ። ትናንት የምድብ 4-2 ኃላፊዎች ተለይተው ታውቀዋል። የሞሐመድ ሳላ ሀገር ወይም ሁለተኛው ኃላፊ ሀገር ነች የታወቀችው። ቀድሞ ናይጄሪያ አልፋ ነበረ ከዚህ ምድብ። የሞሐመድ ሳላ ሀገር ግብጽ ናይጄሪያን ተከትላ ጥሎ ማለፉን መቀላቀሏን አረጋግጣለች። የናይል ደርቢ እየተባለ ነበረ ከጨዋታው አስቀድሞ። ተጋጣሚዎቹ ደግሞ የሱዳን ብሔራዊ ቡድንና የግብጽ ብሔራዊ ቡድን ነው። ኢትዮጵያዊ ኢንተርናሽናል ዳኛ በአምላክ ተሰማ ደግሞ በአራተኛ ዳኝነት መርሃ ግብሩን መርቷል። ስለዚህ እንግዲህ እነዚህ ሶስት ሀገራት ተገናኝቷል። የአፍሪካ ዋንጫንም የጀመሩት ብሔራዊ ቡድኖች እንደሆኑ ይታወቃል። ግብጽ 1-0 በሆነ ውጤት መርሃ ግብሩን አሸንፋለች። ሞሐመድ አብድል ሙኒየም ነው ግቡን በ35ኛው ደቂቃ ከመረብ ያሳረፈው። ግብጽ ባለፉት ሁለት ጨዋታዎች በተለይም ደግሞ የመጀመሪያው ጨዋታ ላይ በናይጄሪያ ተሸንፋ ነው የጀመረችው። ሁለተኛው መርሃ ግብር ላይ ድል ቀንቷት ነበረ። አሁን በስድስት ነጥብ ወደ ጥሎ ማለፉ መግባቷን አረጋግጣለች። ለግብጽ ብሔራዊ ቡድን በሁለተኛው አጋማሽ ጫና ፈጥሮ ለመጫወት ሞክሮ ነበረ፣ በመጀመሪያው አጋማሽ በተመሳሳይ። ነገር ግን የሱዳን ብሔራዊ ቡድን ጠንካራ ሆኖ ተመልክተነዋል። እድሎችንም አግኝቶ ነበረ። በአህመዱ አሂጆ ስቴዲየም በተደረገው ጨዋታ በሁለተኛው አጋማሽ እድሎች ነበሯቸው። የግብጽ ብሔራዊ ቡድንና የአልአህሊ ግብ ጠባቂ ሙሐመድ ኤልሸናዊ ግብ እንዳይሆኑ በማድረግ የግብጽ ብሔራዊ ቡድንን ወደ ጥሎ ማለፍ እንዲገባ አስችሏል። ከምድብ እስካሁን በተደረጉ ጨዋታዎች የግብጽ ብሔራዊ ቡድን ባከናወናቸው 2 ክሊንሽት ወይም በሁለት ጨዋታዎች ግብ ሳይቆጠርበት ወጥቷል ኤልሸናዊ። ስለዚህ እሱም በጥሩ ብቃት ላይ እንደሚገኝ የተመለከትነው አጋጣሚ ነው። በዚሁ ምድብ በተመሳሳይ ሰዓት የተደረገው ጨዋታ ጊኒ ቢሳውን ከናይጄሪያ አገናኝቶ ነበረ። የሶስት ጊዜ የውድድሩ ባለድል ናይጄሪያ 2-0 ረታለች። ኡመር ሳዲቅ እና ዊሊያም ትሮስት ኤኮንግ ናቸው ግቦቹን ያስቆጠሩት። ይሄ በዋትፎርድ የምናውቀው ተጫዋች ነው። 76ኛው ደቂቃ ላይ የብሔራዊ ቡድኑም አምበል እንደሆነ ይታወቃል። ኡመር ሳዲቅ 56ኛው ደቂቃ ላይ ነው ኳስና መረብን ማገናኘት የቻለው። ኦጎስቲን ኤጉቮይን ነው ቡድኑን እየመራ የሚገኘው። አሁንም ጠንካራነቱን አሳይቷል። ብዙዎች ከውድድሩ መጀመር አስቀድሞ ቅድመ ግምት የሰጣቸው ለሴኔጋል ከዚህም በተጨማሪ ለአልጄሪያ ብሔራዊ ቡድን ነበረ። ለሞሮኮም ዋንጫውን የማሳካት እድል እንዳላቸው ሀሳባቸውን ሲሰጡ የነበሩት ቁጥራቸው ትንሽ የሚባል አልነበረም። ብዙ ትኩረት ሳይሰጣት ወደ ውድድሩ የመጣችው ናይጄሪያ ግን አሁን ምናልባት ዋንጫውን ታሸንፋለች ተብሎ ቅድሚያ ግምት ያገኘችው ሀገር ሆናለች። ትናንትም 2-0 በሆነ ውጤት አሸንፋ
በምድብ ያደረገቻቸው 3 ጨዋታዎች ረታ በ100% የማሸነፍ ጉዞ ቀጣዩን ዙር ተቀላቅላለች። ጥሩ የሚባል ብቃትንም በትናንትናው ጨዋታ ማሳየት ችሏል። እርግጥ በመጀመሪያው አጋማሽ ያን ያክል ፉክክር አልባ ነበር። በጨዋታው የነበረው ኢንቴንሲቲ ወይም ግለቱ ዝቅ ያለ ነበር። ከዚህም በተጨማሪ ፊዚካል ላይ ወይም ፊዚካል ሊሆና ያጮትን ሲከተሉ ነበር። በሁለቱም በራይ ቡድኖች በኩል ያን ያክል ጠንካራ ፉክክር ያልነበረው ጨዋታ ነበር በመጀመሪያው አጋማሽ። በሁለተኛው አጋማሽ ግን ተስተካክላ ነበር የቀረበችው ናይጄሪያ። በዛም ታግዛ 2 ግቦችን አስቆጥራ 2-0 በሆነ ውጤት ማሸነፍ ችላለች። ጊኒ ቢሳው ወደ ቀጣዩ ዙር ለማለፍ ማሸነፍ ግዴታ ውስጥ ነበረች። ነገር ግን ፈተናው ቀላል አልነበረም። ይህም ፈተና ወድቃለች የጊኒ ቢሳው ብሔራዊ ቡድን። ስለዚህ ጊኒ ቢሳው ወደ ቀጣዩ ዙር እንደማያልፍ ተረጋግጧል። ናይጄሪያ 9 ነጥቦችን ይዛ ከምድብ ማለፏን አረጋግጣለች። የግብጽ ብሔራዊ ቡድን በ6 ነጥቦች ሁለተኛ ሆና እንደዚሁ ጥሎ ማለፉን ተቀላቅላለች። ጎረቤት ሀገር ሱዳን በ1 ነጥብ 3ኛ ደረጃ ላይ ትገኛለች። እንደዚሁም ጊኒ ቢሳው በተመሳሳይ ነጥብ 4ኛ ደረጃ ላይ ነው ሆና ምድቡን ያጠናቀቀችው። ስለዚህ ናይጄሪያና ግብጽ 1ኛና 2ኛ ሆኖ ከዚህ ምድብ አልፈዋል። ሱዳንና ጊኒ ቢሳው 1-1 ነጥቦች ብቻ ስላላቸው ጥሩ 3ኛ ሆኖ ከማያልፉ ብሔራዊ ቡድኖች ወይም ከጥሩ 3ኛ ሆኖ ወደ ጥሩ ማለፉ ከማይገቡ ብሔራዊ ቡድኖች መካከል ሱዳን ሆናለች። 1 ነጥብ ብቻ ነው የሰበሰበችው። ሌሎች ብሔራዊ ቡድኖች የተሻለ ነጥቦችን ሰብስበዋል። ስለዚህ ሱዳንና ጊኒ ቢሳው ከምድብ መሰናበታቸው ተረጋግጧል። የምድብ 5 እና የምድብ 6 ጨዋታዎች ይከናወናሉ። ሴራሊዮን ከጊኒ የሚያደርጉት ጨዋታ አለ። ኮት ዲቯር ከአልጄሪያ የሚያደርጓቸው ጨዋታዎች ይጠበቃሉ።